ሳምሳዊ የወገኔ ታማኝ ሳንታ ክትምንዶ ቀንም ሆነ ሌሊት ምንጊዜም ዛሬም ነገም ከህዝባችን ጋር አይኖርም ፍጹም የማናልፈው ችግር የማምሩታው ጋር ጤና ይስጥልን የተከበራችሁ ተመልካቾቻችን፣ የሳምንቱን የፖሊስ መረጃዎች ይዘንላችሁ ቀርበናል። ከመረጃዎቹ ጋር ማስረሻ ስጢፋኖስ ነኝ፣ አብራችሁን ቆዩ። ለሽብር ተግባር ሊውል የነበረ 40 F1 ቦምብ መያዙን የመተማ ወረዳ ፖሊስ ጽፈት ቤት አስታወቀ። ቦምቡን ሲያዘዋውሩ የተገኙ ግለሰቦችን በቁጥጥር ስር ውለው ምርመራው እየተጣራባቸው መሆኑን ፖሊስ ገልጿል። በምዕራብ ጎንደር ዞን መተማ ወረዳ በማጠቢያ ንዑስ ወረዳ ጉባኤ ቀበሌ ጽንፈኛው የቅማንት ቡድን ከአሸባሪው ህወሓት ጋር በመሆን ለሽብር ተግባር ሊያውሉት የነበረውን 40 F1 ቦምብ ከሁለት ተጠርጣሪዎች ጋር መያዙን የመተማ ወረዳ ፖሊስ ጽፈት ቤት የታክቲክ ምርመራ ክፍል ኃላፊ ረዳት ኢንስፔክተር ቸኮል ወርቁ ገልጸዋል። ያው ቦምቡ እንግዲህ ተይዞ የመጣው ሽንፋ ንዑስ ወረዳ ነው፣ ወይም ማጠቢያ እዛ ወረዳ ነው የመጣ። የተያዘው የመረጃ ክንፉ አለ፣ የጸጥታ አካሉ አለ፣ በክትትል ነው የተያዘ። ሰውየውም ሲፈለግ ነበር፣ እያወጣ እያገባ ጽንፈኛውን ይመራል፣ መረጃ ይሰጣል። የጁንታውን ቡድን የሚያመጣ የሚያስገባ የሚያስወጣ ግንኙነት አለው። አላውመውም ያን ቦምቡ። ለዛ ነው 40 F1 ቦምብ ነው የተያዘ። ያለን መረጃ በእኛ በግዝቢት ነው ያለ። ጽንፈኛው ቡድን ከአሸባሪው ህወሓት ጋር በመሆን በተለያዩ ተቋማትና ሰዎች በብዛት በሚገኙበት አካባቢ በማፈንዳት በሰውና በንብረት ላይ ከፍተኛ ጉዳት ለማድረስ ታስቦ እንደነበረም መርማሪው ገልጸዋል። የተለያዩ ድርጅቶች ላይ የተለያዩ ቦታዎች ላይ መስመር ከሆነ ወሳኝ ከሆነ ቦታ ላይ ወይ ይጠመዳሉ ወይ ደግሞ የሆነ ጥቃት አድርጎ ለመሄድ ነው። ሌላ ምንም ዓላማ የለው። ዓላማው ያው ጁንታው ነው የሚልከው። ለምን እነዚህን ሰዎች ይጠቀማል? እነዚህ ደግሞ የጽንፈኛው ኮሚቴ ይሄ ቅማንት ጽንፈኛ የሚባለው ማለት ነው። የዛ ኮሚቴ ነው የነበረ፣ ሲያስተባብር ነበር። በዛው ልክ የመንግስት ኃላፊነትም ነበረው በቀበሌ ደረጃ ቢሆንም ያን ተልኮ ይዞ እያስፈጸመ ከመንግስት ያለውን ምን እንደተባለ ምን እንዳለ ያውቃል። ወስዶ ለዛኛው ይሰጣል። ከዛ በኋላ ሲነቃበት ወጣ። ከወጣ በኋላ አሁን የራሱን ስራ ሰርቶ ችን ደግሞ ሌላ ተግባር ሊፈጽም ሲል የተያዘ በክትትል ማለት ነው። በህገ ወጥ ተግባሩ ላይ ተሰማርተው የተገኙት ሁለት ግለሰቦች ምርመራቸው እየተጣራ መሆኑን የወረዳው ፖሊስ ገልጿል። መረጃው የስዩም መኮንን ነው። በከተማው ሰላምን ለማረጋገጥ ከህብረተሰቡ ጋር ተቀናጅቶ እየሰራ መሆኑን የሐይቅ ከተማ አስተዳደር ፖሊስ አስታወቀ። ወንጀልን በጋራ መከላከል በመቻሉም በርካታ ውጤቶችን ያስመዘገበ መሆኑን ገልጿል። መረጃውን ምረታብ እስጢፋኖስ አድርሶናል፣ እንደሚከተል ይቀርባል። ቀደም ሲል አሸባሪው ህወሓት በሐይቅ ከተማ ባደረገው ወረራ ያደረሰው ውድመት በርካታ ቢሆንም ይህንን ተከትሎ የተለያዩ ወንጀሎች እየተስፋፉ እንዳይመጡ ፖሊስና ህብረተሰቡ በጋራ እየሰራ መሆኑን ገልጿል። ወንጀልን ለመከላከል የከተማ አስተዳደሩ ፖሊስ ቅንጅታዊ አሰራርን መከተል በመቻሉ በርካታ ህገወጥ ነገሮችን መያዝና መቆጣጠር ተችሏልም ተብሏል። ጦር መሳሪያውን በተመለከተ አያያዙን ስናየው አልጋ ፍተሻ በየጊዜው ይደረጋል እንደሚታወቀው። ነገር ግን ምንድነው ያው አልጋ ላይ በተለያየ መንገድ ነው ቀን ላይ ያስገቡት። በተለይ ካልጋ ቤት ከሚያከራየው ሰው ጋር በመመሳጠር አስገብተውት ነው። ስለዚህ ማህበረሰቡ አጠራጣሪ ነገር እንዳለ ጥቆማ ተሰጠን። በዛ መሰረት ቤቱን አልጋ ቤቱን ከበን ፍተሻ ስናደርግ ሁለት ሰዎች ካልጋው ከታች ፍራሽ አድርገው ተኝተውበት ነው ያገኘ ነው። በዛም እንግዲህ በርካታ ነገር ነው የተገኘው። የጥይት ማኒክላሽ ተተኳሽ፣ የብሬን እንደዚሁም ደግሞ ቦምቦችና ካዝናዎች በርካታ ቁጥር ያላቸው ነው ማግኘት የቻል ነው። የሃይማኖት አባት በመምሰል ፈተሽ የተለያየ ማንነት ያለው መታወቂያ አዲስ አበባ ሌላ ቦታ እንደዚህ ብዙ ቦታ ያለው መታወቂያ የያዙ መሆኑን ማረጋገጥ ችለናል። ከዛ ውጭ ደግሞ የአሜሪካ ዶላር ጭምር ይዘው የተገኙና ጸጉረ ልውጥ ሰዎች እየያዝን የተወሰነውን አጣርተን የምንለቅበት ሁኔታ ነው ያለው። የተወሰነውን ደግሞ ምርመራ የጀመርንባቸው ሰዎች አሉ። የቁጥጥር ሂደት በመዘርጋት ህብረተሰቡ አካባቢውን እንዲጠብቅ በማድረግ እርስ በራስ
የተለያየ ነገር ኮሜንት በመደራረግ ህብረተሰቡ አካባቢውን ይጠብቃል። አሁን በተለይ ከወረራ ወዲህ ሁሉም ያንን ወረራውን ያሳደረበትን ተጽዕኖ በመገንዘብ በተሻለ ሁኔታ ሁሉም ወጣቱም ህብረተሰቡም በቀበሌም በፖሊስም በጽፈት ቤትም ስለ ጸጥታው ስለ ሰላሙ እየተወያየ ህገወጥ ሰዎች እንዳይዘዋወሩ ለፖሊስ እየጠቆመ እያስያዘም ነው ያለው። ፖሊስና ህብረተሰቡም ያላቸው ግንኙነት መልካም በመሆኑ ወንጀልን ለመከላከል ምቹ ሁኔታ የፈጠረ መሆኑን ገልጸዋል። ፖሊስ ሁሉም ዝግጁ ነው። ባለፈውም ያው ግንባር ላይ ሄደን ደጀነታችንን አሳይተናል። አሁንም ቢሆን ዝግጁ ሆነን በተለይ እዚህ የውስጥ ሰላም ላይ ነው በስፋት እየሰራን ያለ ነው። ፖሊስ ጥሩ ነው እያገለገለን ያለው። ምክንያቱም እኔ ሰላም ስለሆንኩ ነው ልጆች አሉኝ ወደ ልጆቼ ጋር በጊዜ ገብቼ ልጆቼም የኔም ደህንነት የሚጠበቀው ከጸጥታ ጎኑ ጋር አብሬ የጋራ ስራ በመስራት መሆኑን አምናለሁ። ህሊና ያስገድደዋል። ሰውየው ያየው ሁኔታ የባለፈው ወረራ ያስተምረዋል። እዛ ላይ ደግሞ የተወሰነ ነገር ጨምረህ ማስተባበር ቀላል ስለሆነ አሁን ፖሊስና ህብረተሰቡ ጥሩ ሆኖ እጅና ጓንቱ ነው እየሰራ መሳሪያ ህገወጥ መሳሪያ እንዳይዘዋወር ህገወጥ ሰዎች እንዳይዘዋወሩ ለፖሊስ እየጠቆመ እያስያዘም ነው ያለው። ከባለፈው ጦርነት ወደዚህ የመሰረተ ልማት ስርቆት በጣም እየተስፋፋ ነበረ። ይህንን ለማስተካከል ያደረግነው ምንድን ነው? እዛ አካባቢ ያለውን ማህበረሰብ አወያይተናል። ማህበረሰቡን ከማወያየትን ባለፈ ደግሞ እነዚህ ቆራሌው ቤቶችን ፍተሻ አድርገናል። ፍተሻ በምናደርግ ሰዓት በርካታ የመብራት ኃይል ንብረት የሆኑ በርካታ ንብረቶች ነው የያዝ ነው። እነሱን ይዘን ወደ 8 ሰዎች በህግ ቁጥጥር ስር አውለን ምርመራ እያጣራን ነው የምንገኘው። እነዚህን ሰዎች በተመለከተ አሁን ላይ በተወሰነ መንገድ ይህንን ካረግን በኋላ የቀነሰበት ሁኔታ ነው ያለው። ይህን የላብራቶሪ እቃ ያገኘ ነው እዚሁ ቆራሌው ቤት አብሮ እየደበቁ ከዚህ በፊት በጦርነቱ ጊዜ የነበረና ከጤና ተቋማት የሰረቁት ነው። ይህም አብረን ፍተሻ ስናደርግ የያዝ ነው። ይህ የተጀመረውን የወንጀል መከላከል ተግባርን በማጠናከር በቀጣይም ሰርጎ ገቦችንና ወንጀል ፈጻሚዎችን መቆጣጠር እንደሚገባ የሀይቅ ከተማ ማህበረሰብ አሳስበዋል። ማህበረሰቡ ሚኒሻ ሆኖ ጸጥታው መጠበቅ ነው ያለበት። ማንም ይሁን ነጋዴም ይሁን ገበሬም ይሁን ማንኛውም ማህበረሰብ ጸጥታው መጠበቅ አለበት። ይሄ ራው ነው አይቶታል። ባዶ ቤት ነው ያገኘው። ባለፈው ወረራ ህብረተሰቡ ተጽዕኖ ስለደረሰበት ያን ተጽዕኖ ማየት አይፈልግም። ላለማየት ደግሞ ራሱ ባለበት አካባቢ ተደራጅቶ መጠበቅ ነው ያለበት። ስለ ሰላም ጥቅም፣ ስለ ሀገር ጥቅም መሰበክ መነገር መቻል አለበት። በሚዲያውም ደግሞ ሰፋ ተደርጎ መነገር አለበት። አሁን ባለ ሁኔታ ከዚህ ከወረራው አካባቢ ጀምሮ ወደዚህ ጥሩ ሁኔታ ላይ ጥሩ ስሜት ላይ ነው ያለው ህብረተሰቡና ይሄ እንዲቀጥል ያው በስፋት መሰራት አለበት ለማለት ነው። የባህር ዳር ጨርቃጨርቅ ፋብሪካ በግንባር እየተፋለመ ለሚገኘው ሰራዊት የአልባሳት ድጋፍ አደረገ። ድጋፉም ከአሸባሪው ህወሓት ሀገራችንን ለማደፍረስ ከተነሳበት ጊዜ ጀምሮ የቀጠለ መሆኑም ተገልጿል። ተጨማሪ አለን። የባህር ዳር ጨርቃጨርቅ ፋብሪካ በግንባር እየተፋለመ ለሚገኘው ጦር በተለያዩ ጊዜያት በየግንባሩ እየተንቀሳቀሰ ድጋፍ ሲያደርግ ቆይቷል። በአሁኑ ወቅትም ከሰራዊቱ ጎን መሆናቸውን ሊያረጋግጥ በሚችል ሁኔታ የአንሶላ አልባሳት ድጋፍ ማድረጋቸውን የባህር ዳር ጨርቃጨርቅ ፋብሪካ ዋና ስራ አስኪያጅ አቶ መንግስቱ አረጋ ገልጸዋል። ጦርነቱ ከተጀመረበት ጊዜ ጀምሮ ከሰራዊቱ ጎን ነው ያለው። ከአማራ ክልል ልዩ ኃይል፣ ከመከላከያ፣ ከሚኒሻና ከፋኖ ጎን ግንባር ላይ ያለው በሙሉ ድጋፍ እያደረግን ያለ ነው። ጉዳትም ደርሶባቸው በየቦታው በየመጠለያና በየሆስፒታሉ ላሉት ሁሉ ነው ድጋፍ እያደረግን ያለ ነው። እንደ ገንዘብ ብዙ ባይጠቅምም ግን ከጎናቸው መሆናችንንና አብረናቸው እንዳለን እንዳስቡትና ትልቅ ሞራን እና ደጀን እንዳላቸው ስለሚያስቡ ትልቅ ብርታት ይሆናል ብዬ አስባለሁ። ዋና ስራ አስኪያጁ አቶ መንግስቱ አረጋ ህይወቱን ለሀገሩ አሳልፎ ከሚሰጥ ሰራዊት ጎን መሰለፍና ማገዝ ግዴታ ነውም ብለዋል። ሰራዊታችን እንግዲህ የኢትዮጵያ ከታሪኳ ጀምሮ የኢትዮጵያ ሰራዊት ወታደር ወደ ኋላ የሚል አይደለም። ለሀገሩ ለወገኑ ህይወቱን የሚሰጥ ነው። ምንም ወደዛ የሚባል ነገር የለውም። ከህይወቱ በላይ ሀገሩን የሚወድ ታማኝ ወታደር ነው ያለው። ለሀገር የቆመን ሰራዊት ከመደገፍ በላይ ምንም የሚያስደስት ነገር የለም። ያውም ደግሞ በዚህ ሰዓት ሀገራችን ችግር ውስጥ ባለችበት ሰዓት ከሁሉም ቀድሞ ከሰራዊቱ ጎን መገኘት እጅግ ትልቅ መታደልም ነው። ትልቅ ደስታ የሚሰጣና ከሁሉም አስቀድመን ግንባር ቀደም ሆነን የምንሰራው ለዛ ነው። ድጋፉን የተቀበሉት የአማራ ልዩ ኃይል ጣና ክፍለ ጦር ምክትል ሳጅን ተስፋዬ ሞላ ድጋፉ ለሰራዊቱ ሞራልና ወኔ ይሰጠዋል ብለዋል። እጅግ ደስ ነው ያለን። ለሰራዊቱ ወኔ፣ ትልቅ ጉልበት፣ ሞራል የሚሆን ነው።
ምክንያቱም የሰራዊት ትልቁ ጉልበት የህዝብ ድጋፍ ስለሆነ ደስ ብሎኛል። እኔ በርግጥ ይሄ ተቃውሞ በሌላም በብዙ ጉዳይ ድጋፍ ነው የሚያደርገው ለመከላከያውም ለልዩ ኃይሉም እጅግ ድጋፍ እያደረገን ያለና ስለዚህ ለሰራዊቱ ይህ ድጋፍ ወኔ ነው ጉልበት ነው የሚሆነው ብዬ ነው የማስበው። እኔ የጨርቃጨርቅ ድርጅቱም ወደፊትም ከሰራዊቱ ጎን እንደሚቆምና ቀጣይነት እንደሚኖረው ዋና ስራ አስኪያጁ አቶ መንግስቱ አረጋ ገልጸዋል። ወደፊትም በአንድነት በማጠናከር ሁሉም አካላት ከሰራዊቱ ጎን በመሰለፍ ጠላትን ድል መንሳት አለብን ሲሉ ዋና ስራ አስኪያጁ አቶ መንግስቱ አረጋና ድጋፉን የተቀበሉት ምክትል ሳጅን ተስፋዬ ሞላ አሳስበዋል። ወደፊትም ሰራዊቱን በመደገፍ ጉዳትም ለሚደርስባቸው ለቤተሰቦችም ለነሱም የስራ እድል በመፍጠር ድጋፍ በማድረግ ወደፊቱን ከጎናቸው መሆናቸውን እንመግለጽ ወዳለን። የመጀመሪያው ጠላትን ለማሸነፍ አንድ መሆን ነው። ሁላችንም አንድ ከሆነን አንድ አይነት አስተሳሰብ ካለን ከተጋገዝን ከተደጋገፍን አይደለም የውስጥ ትንንሽ ጠላቶች አይደለም ማንም የማይደፍረን እና ሁላችንም ከትንሽ ከትልቅ በእድሜም በተለያየም ባለሀብቱም ሁሉም ሰው በሚችለው አንድ ሆኖ መተጋገዝ መደጋገፍ አለብንና እንደ ህዝብ እንደ ሀገር አንድ ሆነን ጥላታችንን መመከት አለብን ብያስባለሁ። የሰራዊት ትልቁ ጉልበት ህዝብ ነውና ህዝቡ አሁን በሚያደርገው እስከመጨረሻው ይሄን ጥላት እስከምናጠፋ ድረስ ጎናችን መሆን አለበት። ባለሀብቶችም ስላሉ እንደዚህ የሚደግፉና ይበር ከዚህ በበለጠ መጨመር አለበት። ይሄን ጥላት እስከምናወድም የህዝቡ ድጋፍ ነው ትልቁ ጉልበታችን። ህዝቡ እንደዚህ መቀጠል አለበት ነው ማለት ነው። ለመሰረተ ልማት የሚሆኑ ንብረቶችን ተዘርፈው ወደ ደሴ ከተማ ሊገባ ሲል በቁጥጥር ስር መዋሉን የደሴ ከተማ አራተኛ ዋና ፖሊስ ጣቢያ አስታወቀ። የተዘረፈው ንብረትም ከ9 ሚሊዮን ብር በላይ እንደሚገመት ፖሊስ ገልጿል። በደሴ ከተማ አስተዳደር የአራተኛ ፖሊስ ጣቢያ የታክቲክ ምርመራ ክፍል ኃላፊ ምክትል ኢንስፔክተር ፈትያ ሐሰን እንደገለጹት የሰሌዳ ቁጥር ኮድ 3B21757 አዲስ አበባ የሆነ ተሽከርካሪ መነሻውን ወልዲያ በማድረግ ደሴ ከተማ ሊገባ ሲል በህብረተሰቡ ጥቆማ መሰረት በፍተሻ ኬላ ሊያዝ ችሏል። ተሽከርካሪው ሲፈተሽ ከወዳደቁ ብረታ ብረቶች ስር በመደበቅ ንብረትነታቸው የኢትዮጵያ ኤሌክትሪክ ኃይል ወልዲያ ቅርንጫፍና የአፒ መርከዚ የባቡር መንገድ ስራ የሆኑ ለልማት ስራ የሚውሉ ልዩ ልዩ ብረታ ብረቶችና ገመዶችን መያዛቸውን ምክትል ኢንስፔክተር ፈተያ ሐሳን አስረድተዋል። ንብረቶቹ ከ9 ሚሊዮን ብር በላይ ግምት አላቸው ያሉት ኃላፊዋ አሽከርካሪው ሰሌዳውን በመፍታት ደብቆ ለግዳጅ ግንባር ቆይቶ እየተመለሰ በማስመሰል ለማታለል ቢሞክርም በህብረተሰቡ ጥቆማና ክትትል በቁጥጥር ስር ውሎ ምርመራው እየተጣራበት ይገኛል። ጉዳዩን ለማጣራት ንብረቶቹ ወደ ተጫኑበት የሰሜን ወሎ ዞን ፖሊስ መዝገቡ መላኩንም ምክትል ኢንስፔክተር ፈተያ ሐሰን ገልጸዋል። መረጃውን ያደረሰን የደሴ ከተማ የአራተኛ ፖሊስ ጣቢያ ህዝብ ግንኙነት ክፍል ነው። የትራፊክ አደጋን ለመከላከል የተለያዩ ተግባራትን አቅዶ እየሰራ መሆኑን የደቡብ ጎንደር ዞን ፖሊስ አስታወቀም። በዞኑ ጠንካራ የትራፊክ ስምሪትን ቁጥጥር በመኖሩ የትራፊክ አደጋን መቀነስ ችሏልም ሲል ገልጿል። ተጨማሪ አለን። የትራፊክ አደጋን ለመቀነስ በተከናወነው የተጠናከረ የትራፊክ ቁጥጥር በባለፈው ዓመት በዞኑ የትራፊክ አደጋን መቀነስ መቻሉን የደቡብ ጎንደር ዞን ፖሊስ መምሪያ ትራፊክ ዋና ክፍል ኃላፊ ኮማንደር ጋሻዋለህኝ ገልጸዋል። ትራፊክ አደጋን የሚቀንስ አሰራር በተለይ እሱ ላይ ትኩረት የቁልፍ ተግባራችን በሰው ህይወትና ንብረት ላይ አደጋ እንዳይደርስ በርካታ ስራዎች ሰርተናል። አደጋ የሚቀንሱ አሰራሮች ለምሳሌ የስፒድ ብሬከሮችን በማዘጋጀት ግንዛቤ በመፍጠር እግረኛን፣ ሌሎችም እንደዚሁ ለአደጋ መንስኤ የሆኑትን ለይተን ጥናትን በተመሰረተ አሁን ከነበረው አደጋ ሁኔታ ሲታይ የሞት አደጋ ቀንሳል። የሰው ህይወትና ንብረት እያወደመ የሚገኘው የትራፊክ አደጋ መንስኤዎች በርካታ ቢሆኑም አብዛኞቹ ግን የአሽከርካሪዎች ችግር መሆኑን በጥናት አረጋግጠናል ሲሉ ኃላፊው ተናግረዋል። በአብዛኛው እንግዲህ የአደጋ መንስኤ የምንለው እንግዲህ የአሽከርካሪዎች ችልተኝነት ወይ ደግሞ በፍጥነት መጓዝ ነው። መንስኤው የአደጋው መንስኤ አብዛኛው በጥናት አሁን እንደተደገፈው የትዕግስት ማጣት፣ ሞገደኛዊ መሆን፣ ከተፈቀደላቸው ፍጥነት በላይ መጓዝ፣ ከእግረኛም ችግር አለ። ግን በአብዛኛው በእኛ ጥናት የአደጋ መንስኤ የሆነ በአሽከርካሪ ችግር ነው፣ በቸልተኝነት። ከዛ ውጭ የተሽከርካሪም ጤንነት አለመሟላት ሊሆን ይችላል፣ የመንገድም ችግር ሊሆን ይችላል። በአብዛኛው ግን ስናየው ከልጅነት አንጻርም ትንሽ ፍጥነት አለ፣ ጥራትም የለም። አብዛኛው ችሎታው ላይ አቅምም ችግር አለ፣ ውስንነት አለ። ይሄ ነው የደቡብ ጎንደር ዞን ፖሊስ መምሪያ ትራፊክ ዋና ክፍል ኃላፊ ኮማንደር ጋሻዋለህኝ። በ2015 በጀት ዓመትም የትራፊክ አደጋን ለመከላከል የተለያዩ ግቦችን አቅዶ እየሰራ መሆኑን ገልጿል። ሰላማዊ የተሽከርካሪ ፍሰት ነው ዋናው ግባችን።
አምስት ስድስት ግቦች አሉ። ተሳፋሪም ማርካትም ሊሆን ይችላል። እነዚህ ለማድረግ አንደኛው የጋራ ስራ መስራት ይጠይቃል። በቅንጅት በቡድን መስራት ይጠይቃል። ከዚህ ውጭ ዋናው ምንድን ነው? የአሽከርካሪ ስነ ባህሪያትን የሚቀይር ትምህርት መስጠት ነው። እንደኛ እቅዳችን ማለት ነው። አንድ በመንገድ ደህንነት የተቀመጠ ሰው መጀመሪያ ተግባሩ ምንድን ነው? አሽከርካሪ ስነ ባህሪ ለውጥ እንዲኖራቸው ግንዛቤ መፍጠር ነው። በምን መልኩ ይፈጠራል? በፕሮግራም ይፈጠራል። በማስቆም ሊፈጠር ይችላል። መናኸሪያ ላይ በሚዲያ በማስተማር ሊሆን ይችላል። ትምህርት ቤት ላይ ገብቶ በማስተማር ሊሆን ይችላል። በተለያየ መልኩ የማስተማሪያ ዘዴዎች አሉት። በእነዚህ ሁኔታዎች ላይ መጀመሪያ ህብረተሰቡና አሽከርካሪን ግንዛቤ መስጠት ነው ዋናው አደጋ የሚቀንሰው። አንድ የመንገድ ደህንነት ባለሙያ መጀመሪያ ግንዛቤ ለአሽከርካሪ፣ ለህብረተሰቡ፣ ለተማሪዎች፣ ለሚመለከተው የሃይማኖት መሪዎች፣ ለሚመለከተው አካል ሁሉ ትምህርት መስጠት ነው። ይህ ትምህርት ምንድን ነው? ወደ ምን ይቀይራል? ትምህርት አንዱ የባህሪ ለውጥ ያመጣል። ስለዚህ ይህንን ማስተማር ተችሎ አሁን በህግ ጥሰት ላይና ህግን የሚተላለፉ ካሉ በህጉ መሰረት አሽከርካሪ ሲያጠፋ እርምጃ እንወስዳለን። ተመልካቾቻችን፣ ለዛሬ ያዝናቸው የፖሊስ መረጃዎች እነዚህን ይመስሉ ነበር። በጀግንነት መጠበቅ፣ በሰብአዊነት ማገልገል መርሃችን ነው። ከቀሪ ዝግጅቶቻችን ጋር አብራችሁን ቆዩ። በእኔ በኩል ጤና ይስጥ።